ሰላም ጤና የተከብራችው የኢትዮ ዜና ቻናላችን ተከታታዮች ኢትዮ ዜናን ሰብስክራይብ በማድረግ አስተያየቶቻችሁን በመስጠት አብራችሁ እንድትቆዩ ከወዲሁ እንጋብዛለን ከሰሞኑ የጃዋር መሐመድ ና እንደዚሁ የኦሮሚያ ክልል መሬት አስተዳደር ሀላፊ ዶክተር ሚልኬሳ ሚደጋ ጉዳይ እጅጉን አነጋጋሪ ሆኗል በተለይም ደግሞ በማህበራዊ ሚዲያው በኩል ማለት ነው ጀዋር ማህመድ የለገጣፎን የሰበታን ሌሎችንም ጀምረ መጨረስ አልቻልክም ደካማነ ብዙዎቻችሁ ሌቦች ናችሁ ሲል ዶክተር ሚልኬሳን የወረፈ ሲሆን ዶክተር ሚልኬሳ በበኩላቸው የጃዋርን አፍረጥርጠውታል በተለይም ደግሞ ከኦኤምኤን ጋር በተገናኘ በጻፉት ጽሁፍ በህዝብ ሀብት የተቋቋመውን ተቋም ለህዝብ መልሱ ኦኤምኤን ሃላፊነቱ የተወሰነ የግል ማህበር ወይም ፒልስ ይሆኗል ትናንት ድጋፍ ሰጪ ተቋም ወይም ቻሪቲ ነበረ ዛሬ ለግል ባለ ሀብት ተሽቷል እኝህን ባለ ሀብቶችም በሂደት ታውቋቸዋላችሁ ብለዋል ዶክተር ሚዴቅሳ ከዚህም በተጨማሪ እውነት ነው የሚን በችግር ጊዜ ነው የተወለደው ይህን ነገር በማመንጨት መሐመድ አደም ሰለሞን ኡጉሼ ምስጋና አላቸው ጆዋር መሐመድም ወጣቶች ገንዘብ እንዲያሰባስቡ በበኩሉ ጥሩ እንቅስቃሴ አድርጓል እኛ ሁላችንም ኦኤምኤን መሳሪያ አድርገን ለኦሮሞ ነፃነት እንቅስቃሴ ህዝቡን ስናነቃበት ነበረ መሐመድ አደም ሰለሞን ኡሼ ገረሱ ቱፋ አህመድ ጊሼ ደናቃ ነጋሳ አብዲ ፊጤ የሊሳካ ሰሁን ዳንኤል በሪሶ ታዋቂው ምሁር ፕሮፌሰር መሐመድ ሐሰን ፕሮፌሰር ሀምዛ የቦርድ አመራር የነበሩት አንድ ባንድ ተባረዋል አሁን የተቋም የግል ሆኗል ተቋሙ ዳግም የተገነባው በህዝብ ሀብት መሆኑ ይታወቃል ሲሉ የቀጠሉት ዶክተር ሚልኬሳ ይህ ለህዝብ ግልጽ መሆን አለበት እከሌሌባ ነው ከማለት በፊት የመጀመሪያው ንጹህ ሆኖ መገኘት ነው ከዚሁ ጋር ተያይዞ የኦኤምኤን ዋና ዳይሬክተር ወራዊ ደሞዝ 150 ብር ነበር አሁን ግን ስንት እንደሆነ ግልጽ አይደለም አሁን ፒኤልሲ ስለሆነ ለመንግስት ብቻ ነው ግልጽ የሚሆነው ለህዝብ ግልጽ የማድረግ ግዴታ የለበትም ብለዋል በመጨረሻም ዶክተር ሚልኬሳ እንደገለጹት በቅርብ ጊዜ እንኳን ከኦሮሚያ በሙሉ ለኦሜን የተደረገው ድጋፍ በመቶ ሚሊዮኖች እንደሚቆጠር ከነ አየለ ደጋጋ ደረጄ ቢጊ ሰምተናል ነገር ግን ለህዝብ ይፋ አላደረገም ግልጽ መሆን አለበት ከተለያዩ የዓለም ሀገራት ከሳውዲ አረቢያ ከአውስትራሊያ ና ከአውሮፓ የሚሰበሰበው ብር በአንድ ሰው አካውንት ነው የሚገባው ይህ ደግሞ አሳሳቢ ነው አሁን ተቋሙ ቦርድ የለውም ማኔጅመንት የለውም የፋይናንስ አስተዳደር እና ኦዲት የህግ ማዕቀፍ የለውም ወጪና ገቢውም የማይታወቅ ከሆነ ችግር ነው ለዚህ ኦኤምኤን ንብረትነቱ ተመልሶ ለህዝብ መሆን አለበት ሲሉ እርሳቸውም በምላሻቸው ጀዋርን ነቀፍ አድርገዋል ይህ ግን በነቀፌታ ብቻ የሚታይ አደለም በአጠቃላይ የህዝብ ሀብት የሆነን ንብረት ወደ ግል አካውንት መክተት በራሱ ትልቅና የሚያስጠይቅ ጉዳይ ነው በተለይም ደግሞ ወጪና ገቢው የማይታወቅ ከሆነ በተለይም ደግሞ ቀድሞ የህዝብ ሀብት የነበረው ኦኤምኤን በቀጣይ በደንብ ሊፈተሽ ይገባዋል ብለን እናምናለን እንደ ኢትዮ ዜና ኢትዮ ዜናን ሰብስክራይብ በማድረግ ቆይታችሁን ከኛ ጋር አድርጉ አስተያየቶችም ካሏችሁ ልትለግሱን ትችላላችሁ በድጋሚ መልካም ቆይታ